እንዴ ናደው እንዴ ዘሊ አማን ነው ወይ እንዴ ነህ እንዴ ነህ ሁሉ ሰላም አለን ባክ እንዴ ይመስገን ነው እንዴ ዘሊ አለን ይሁን ሰላም ናምን የናር ነው ነው በቃ አረለ የናር ነው ነው የፈረሰ ነው በጣም በቃ ጥሩ ነው አፍርሱት አፍርሱት ወንጆ ያረግ ነው ነው አፍርሱት አ አፍርሱት እንዴ ነው እናንተ ጋስ እግዚአብሔር ይመስገን አለን አላየም ሰሞኑን ምናምን ሌላ ቦታ መደቡኝ እኮ አየሩ እንዴ እንዴ እዛ ታች መደቡኝ እኮ ታች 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 03 03 ኦኬ 03 አወቀው 03 አዎ 03 አይ አላወቀው ايه اكسين الزا صفر اوكي 03 0 قال قال اندي 03 يا بده نو اندي من هنا نو انت رونا وقعوا ادبابي كنسو بيت ورد بلا يالو ادباب يسرال يتبالبت اه اسفالت ليوطا اسفالت ليوطا ادبابي يتبارغو ترو نو اشي ادبابي وسجي صالوناچو محل كوت غودانا الناس سما انا دوار نو نو مين بالانجري بالانجري يا باتي يما فرزم يما نادلي نادلي يا باتي اشي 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 اباتي لاني مكو اباتي نو اره لاني مكو اباتي نو ያ ማቹን ብር ሳይበላ አፈር በላ ይላል ሆቶ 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 ምቾት እንዳማረው አፈር ዋጠው ይላል አባቴ እንዴ እንዴ አባቴ እንዴ ነሽ እሺ ሰላም ነው እንዴት ነው የዳገት ሰፈር ልጅ ነው እንዳለ ቤት ነው የከበበው በጀማ አንድ ሰው እንዳሰማ እሺ የዳገት ሰፈር ልጅ አጥዳ ወይዛ ደሞ ሰማ ያለ አጥንቴን ትግጣለ ደሜን ትጠጣለ እሺ አንድ ሰው ማለት ነው እንዳሰማ በጀራሽ አያሳ ሰማ ያለ አጼ ቴዎድሮስ ነው እኮ ቴዎድሮስ ታደሰ እንደሱ ማለት ነው ጥይ ትጠጣ እንዳለ የሚጠጣ ነገር እንዳለ ማለት በኔ ነው ዝግ ነው ቴዎድሮስ ታደሰ ሰፋዩ ነው ጉልማ እንዴ እንዴ ታሴ ጉልማ እንዴት እንዴት ነህ ሰላም ነው አማን ነው እንዴት ነህ ሁሉ ሰላም መስገን ነው ሰላም እንዴት ነህ እንዴት ነው ስራ እንዴት ነው ሰላም ሁሉ ሰላም ዝይ ተጠፋፈኑ አዎ እኔም ብዙ ቢዚ ሆነን አይደል አዎ እኛም ጋር ለዛ በሁለት ሺፍት ነው ምን ሰራ ይገርማል በቃ በጣም ውጥረት ሆነ እንዴት ነው እናንተ ጋር እኛም ጋር እግዚአብሔር ይመስገን እንዴት ያስገረጅ ውጥረት ታቋል አቋ እንዴ ነው እናት ያጥፋት ይጠፋ ነው ወለፈ ፈረቃ እንዴ ነው ዘመነው ወለፈ ፈረቃ ይጠፋል እቺ ምን ቀያየረባት ታይም 1 ሰዓት 30 ደቂቃ ልታ እሷ ሰዓት ላይ ትበራለች ይሁን እሷን በቅርቡ እናስተካክላለን ብለናስ አዎ አይ ቸገረ ግለበት አዎ ይገርምህ እኛ ጋር ባለፈ ያለን መደብን እሺ አንድ ሳምንት ምናምን እናጠፋለን ያው ትንሽ የሆነ ፖዚቲቭ እንደነሱ ምናምን ብለን እኮ አንድ ሳምንት እናጠፋለን ብለን እናገራለን ከዚህ በፊት ውሃ ይመስል ውሃ የነበረ ነው ይመስሉ ህዝቡ ዋ ዋ አንድ ሳምንት ሙሉ ይጠፋል ምናምን ምናምን አላሉ እሺ ምን ብናረግ ጥሩ እሺ ቀጥታ ከሃይቁ ጋር ገናኘ ነው በየቤታቸው የኩሬ ውሃ ጫው ጫው Yes, I'll do it. Hello, Dad. Oh, I'm good, Daddy. Indeed, Nanza. Adela? Oh, oh. Beba, look a good day, Laura, have you? I have a good news and a bad news, Dad. The good news is... ቀዝኖ አላዲ በሚገባ ነው ቀዘነው በየሄደበት ፈሱም ቀሎታል ታክሲ ውስጥ አይላሉ ባስ ውስጥ በቃ ሁሉም ቦታ ነው የሚያንዛርጠው ፈሱ አው ጓደኞቹ እንደውም ደወሉ ማምሽም ግልና ምናምን አሉኝ
አው ትንሽ ቢቀንሱለት ምናምን ራባትሽና ማክሪያቸው ምናምን ነገር አለ ትንሽ ይፈሱ መቀነስ ይችላል ትንሽ አረለ አው በቃ ትንሽ የሪዲዩስ አርግለት ፈሱ እንትም አው አው ይቀመጥ ተቅማጡ እንዳለ ይሁን አው አው 1 2 3 4 ቀን ጨምርለት and the bad news is that ሁለተኛው ይሄ አዲሱ ግኝትህ አልሰራም እንደ አያ ያወራ እንደ በሬ እንዲህ ሲቀልከኝ ነው አልሰራም ምንድነው ዳዲዬ ኦኬ አመርስተ ለሌላ ሰው ሰራው እሺ ሚስኪን እኔ በማያውቀው እኮ በቃ በእናት እንደ አያ ያወራ እንደ በሬ ሲስክ ሚስኪን በእናት ካመርስተ ነው ኦኬ ዳዲዬ ኦኬ ዳዲዬ እና ይስተካከላል ማለት ነው በቃ ኔክስት ዊክ እሱን አርግለት አው ኦሬዲ የኛው ዊክ ስላለቀ ኔክስት ዊክ እንደዛ አርግለት አው ይቀመሳት ይተጥጥት ያድርጋት እሺ እሺ ዳዲ እሺ አይተሽ ይበረዙ አይ ጉልም ማጀበና አሁን ማሰራው ተመጣ አው ሰራው ተመጣ እዛ እንግዲህ አይ ጥሩ ጊዜ ይገርም ስንቱላ ታያልኩላት እሺ በሀብት ላይ ሀብት ጨመርኩላት ወርቁ ላይ ወርቅ ያለበስኳት እሺ አትከዳኝ እኔን ትክዳ ጀበናው አታደርገው ጀበናው አልከዳችሁ ሰራውላታ በትክክ ለተጋባ ጀበናው ገደው ለይት ምን አረካት ጀበሪ በቤቷ ውስጥ መትነዳቸው ውድ 6 መኪናዎች ነበሯት በጀበናው ይመጣ በራሷ በጀበናው እሺ ምን ባረክ ጥሩ ነው እሺ በነጋታው በሌሊቱ እሺ 6ቱን መኪና ወደ 666 ጉንዳን ጭራሽ ከነኩየሳ ቀይርከው ጀበናውን ከዶ ጀበናውን ከዶ ታገለዳለ አይሽ ይፈረሱ አይሽ ይፈረሱ አሁንማ ምን ይሻላል ተሽ እሺ በፈረሱ ይያለ ስራቹን ዲጂታል ያዝዳርኩት እንቀይረው ቀይሩት ቀይሩት እንዴት ነው ስለዚህ ያሳየኝ እሱን ነገር አይሽ አለን በጀበናው ነው ማለት አለን በፈረሱ አለን በጀበናው አለን በዚህ አንደታችን ከቤሩት ደወለች እሺ ማዳምን ስራታ ሲዙልኝ አስቸገረች ለሊት ጧት ተዛዝነው አለች እሺ ማዳማን ምን እናረጋጥሩ ነው እሺ አራሳ ሸንተ ቤት ምን አረከው ተዛ ሰተል ሸንተ ቤት ማስቀመጥ ተከዘን የማቀመጥ እዛው አላህ ተሽይ አላህ ተሽይ ፈረስ ምን እንደዛ ነው የሚሻለ ምን ዛሬውም ጥሩ ነው ያገር ውስጥ ይከዳል ያገር ውስጥ ይከዳል እንግዲህ ተሽይ በል በል እንግዲህ የጉንዳን ዘመን የማስቀዘን ዘመን አሚን አጥላባቸው ባላሉ ብዙ ሊቨርስ የደረሱ የፍቅር ታሪኮችን ታድጋለሁ ብዙ ሰዎች ስራህና ስም አይገናኝም ይሉኛል ግን ስራ ሌላ ስም ሌላ ምን አገናኘው አጥልዬ አጥላቸው ሊወድቁ ሲል ደረስክላቸው ይላል አጥልዬ አጥልዬ የፍቅሬ እንጀራ አባት ነው ምን አደረው እሺ አለችኝ እኮ አንይ መከሬ በፍቅሬ ፈሰሰች አቁላን ሳጠች ነው ምን ታቅልላ አንተ ጋር ትገባለች ሽማግሌም ላካትልህም ፈሰሰች አረለ በፍቅር ፈሰሰች አረለ ሁለት መስመር ምክር ጨምርልሃለሁ ጋና ትቀዳታለህ እሺ አጥልዬ እሺ እሺ ክበርልኝ ሽክልናም ከዳመንታ እሺ እሺ እንደምታይስ ነው እንግዲህ የፈረሰ ጎጆ ገንብቻለሁ ያልፈረሰ ጎጆ እሺ አጥልዬ አባት ሰላም ነው አጥልዬ ባለፈው የመከርከኝ ምክር ተጠቅመኝ ልጅቷ ሳመች አዎ አራት አምስት መስመር ምክር ጨመረላህለው ገና ተኛለች አሜን አሜን ያርግልኝ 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 ጭነቀዝ ይሁን እሺ ትይዩ አጥልዬ ተረጋጋ ምንድነው እልሽ አንቺ መዳን ያለም ያንከርፍሽ አንቺ እንከፍ አንቺ እንቶፈንቶ የሰው ወደ ኋላ እና ወደ ፊት እልሽ አንቺ ጠርዝ ፊት መጥቼ ከዛ ካልጋ ጠርዝ ጋጋጭቼ ለዘመድ አዝማዶችሽ መጣ ወይኔ አጥላባጭ እንዴት ቀን ወይኔ ለምሳ ዛሬ ሼፍ ማርከስ ጋር በላ ችግር የለውም ገብዝሽ እሺ ይቀር አንተ ያማር እንዴ ምንድን ነው ዲዛይነር ራሱ በዶላር እኮ ነው እና ፍቅራን ፍቅር ቦይ ራስ ደሞ ራስ ደሞ እሺ ስካይላይትን በላላ ቺክ ስካይላይትን እዛ ካብ ያርክ ክለብ አለ እዛ ሄደን ደሞ ሄነስ እንጠጣለን አረባክሽ ሄነስ ተጫለሽ ምን አገባ ያጤ ቴዎድሮስ መቅደላ ላይ ተጠጣውን ጥይቱን ተጫለሽ አንተ ምን አገባ ሂድሪ ወሪ ሰላም ነው እንዴ እንዴ ነህ እንዴ ነህ ሰላም ነው አለ አለ እንተን ባለፈው መጥቼ ነበር እና አሻራ ሰጥቼ ነበር
አሻራ አሻራ ሰጥቼ ነበር በባለፈው እና ዛሬ ቀጠሮ ነበርኝና ቀጠሮ ይምን ቀጠሮ ፓስፖርት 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 አዎ ያለ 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 ማለት ያለ ፓስፖርት እነሱ እኮ ነው የቀጠሩኝ አንተ ምን አገባ ተቀጥሬ ነው ዛሬ ቀንን ምን ሆነ ነው እንዴ የነሰት መታኝ እኮ አጣ አረ እባክህ እባክህ አንተ የነሰት ምን ሆነ ነው ኢሚግሬሽን አይደል እንዴ ውጣ ምን ምርግ ውጣ እንዴ አባ ወይ ወይ አንተ ምርመራ ክፍል እዚህ ነው አይደለ እዚህ ነው ምን ፈልገህ እንትን እኮ ዶክተሩ ሰገራ ሰጥ ብሎኝ እኮ ታዲያ ሰገራ ቤታል ይሄው ይሄው ሰገራ በበሶቃ ችግር የለው አባ ችግር በመከራ የተገኘ ፈሳሽ መሆኑን አትናቀው እንዴ ምን ለናመነጭበት ነው ባዮጋዝ ባንተ ሰገራኛ ችግር የለው ችግር የለው አይ ችግር የለው ከኔ ቅር ከኔ ጉደል ከኔ ጉደል እናንተ ዝም ብላችሁ ሰው ምታ ጫፉን ብቻ ይዘልኛ ጫፉን ነው ፈልገው ከኔ ጉደል ችግር ያዘ አረባ ይዘ ይዘ አረባ የኔ ልጅ እንዴት ነው ሰላም ነው ሰላም ነው እንዴት ነው አለ ጭራሽ ቧንቧ ስር ነው ምትታ እንደ ልብ ነው የርሶ ግቢ እንደ ልብ ነው ጋሺ ደሞ ባጥር ገባህልኝ ከትላንት ወዳ ጋሺ አንድ ቀን ማራል አንድ ቀን አስተካክላለሁ ጋሺ ከመጨረሻት ማራል ሁሌ ልጅነት የለም እንዴት እንዴት ጋሺ ባለቀ ሰዓት እንዴት ጋሺ ልጄ ከአሜሪካ ሊመጣ ነው እሺ እሰይ እሰይ እንዴ ከሱ ውጪ ወሬ ያለው እንዴ ጋሺ በደንብ ነው ማቀው ሰሞኑን ሰርግ አለበት ሊመጣ ነውና ዝግብ ይቀወጥ ነው ጋሺ አዳምጥ ጋሺ እንቀውጣለን እሺ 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 ጋሺ ግቢ ውስጥ ሳሎንና መኝታ እየፈለኩለት ሳሎንና መኝታ ግቢ ውስጥ አዎ የምሮት ነው ጋሺ እርሶ በዚህ እድሜት ጎዳና ሊወጡ ወይ አይደለም ለልጆች ጎዳና በዚህ ድምወት ጋሺ እንዴ እርሱ ራስ ውጪ ይፈልግ እንጂ ታው እንጂ ጋሺ እሺ ጋሺ ምንድነው ጋሺ እኔ ጋሺ ጋሺ መንግስት ጎኩል አረገን ጋሺ አቤት አቤት ተፈራረምን እኮ እንዴት መቼስ አዲሱን ያከራይ ተከራይ ውል ያቆታል እሺ ተፈራረምን እኮ ጨርስን እኮ ቤተ እግዚአብሔር ሆነ እኮ አሁን ከሁለት አመት ውጪ ንቅንቅ የለም እኔ እንኳን ልውጣ ብል መንግስት ይከሰኛል እኔ አይቻልም አይቻ እንደልብ ወለን ሳልጨርስ ንቅንቅ ጋሺ እነዚህ አይነት ቀላቁም አሁን እኔ ሞት አይነት ሰው አይደለም እኔ ሞት አይነት ሰው አይደለም ንቅንቅ የለም ጋሺ ልጆት ይምጣ ሰርጉ ነ መቃወጥ ነው ይህ ጫማ ደግሞ አድ አይቀበት አይ ጋሺ ሽራሽ ትወጣለህ ስለው መተህ በር ይሰመተኛ አይደለም ወይ ጋሺ ይርበልኝ ወረጃ ደግምላት አይ ጋሺ ሞታስ እኮ ቀረ ጋሺ አንተልኝ እነን ኮተት ወዴት ወዴት ጋሺ ወዴት ሙሉ ሙሉ ቀይ ንጄ ልገባ አይደል ቤቱት ጋሺ እንዴት እንዴት አልሰሙም ሀዊ ንገሪያቸው ብዬ ነው አልነገረችሁትም ማለት ሀዊ እርሶ እሺ ምን የአምስት ወር ነፍሰ ጡር ነች አስረግዣታል ልጅት ሀዊዬን አስረገዝኳት ጋሽዬ ንቅንቅ የለም አንተ የምርህን ነው የእውነቴን ነው ጋሽ አንተ ታረጓል አንተ ታረጓል ጋሽ አይጨናነቁ በዚህ እድሜው ታውተ በዚህ እድሜው ታውተን አንጥሎት የኔ ክፍል ይገባሉ እኔ ጋር ይገባሉ ጋሽ እኔ ጋር ይገባሉ ጋሽ ይሄን ከምሰማ እንደው ሞቴን መረጥኩ አርገውት ነው ጋሽ ማነው ጋሽ አያስቡ አንተ ገና ትገፋኛለህ አያስቡ ጋሽ አያስቡ እኔ አይደለሁም የልጅ ልጆት ነው የሚወርሰው ገና ለገና ይወርሳል ብለህ እንደ ምቀኝነት ምናምን እንትን እንዳይሉ ጋሽ ምን አመጣብኝ አይ ጋሽ ምን አመጣ አይ እንዴት ነህ ሰላም ነው ሰላም ነው እንዴት ነህ እንዴት ነህ ሁሉ ሰላም አለን አለን ወንድሜ ሁሉ ሰላም ነው አለን አረጅም ጊዜ ተጣፋ አይቻላቅም በእውነት አዎ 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 አሁን ቅርብ ጊዜ እኮ ያስካለ ልጅ አግኝቼው እሺ አዎ እሱ እንደውም ሰምታለህ አዎ እንዴ ሰምቻለሁ በደንብ አዎ መኪና ውድ ነው ጥሩ ህይወት ላይ ነው እሱ በጣም ጥሩ ህይወት ላይ ነው እንዴት ነህ አንተ እንዴት ነህ እኔ ዘው እንደ ድሮ ጥለኸኝ እንደሄድክ ድቅቅ እንዳልኩ ነው እዛው ያከኩል አዎ አይ ጥሩ አንተ እንዴት ነህ በእናትህ አይ ካንተ ተሰማው ደስ አለኝ የኢየሱስ ኢየሱስ መቀየሳ ያንተም ያለፈልህ መስሎኝ ነበር እኔም ያከኩ ነው ለታ አንድ ነው እኔም እንዳስካለልኝ ያልፈልህ መስሎኩ ይደብረኝ ነበር አይደለ እንትን መቼስ ታውቃለህ ምን እናት ይሁን ታውቃለህ ይባላል ይባላል እና ምን ምን አለ ይሄ ማናወቀው ኢየሱስንም አይደለ አልታይ ተቶቶ አዎ ቢቀርም ሰማ ምኑን አገበውኩ አረባክ በእውነት አለ ሁለት ነው እናከው ወይ ወይ ከፍልኝ ወንድሜ አሜን እሺ ደሞ ሁለት ወልድ ነው ቅርብ ጊዜ እና ለሶስት ሊሆን ነው ለሶስት ልጁም ያካል ወይ ደስ ይላል ፈከትልኝ ከፍልኝ ወንድሜ እሺ የማከክ ዘመን ሌላው ላይም ዲሆ አናርገው ቸርሶ አማርገው ቸርሶ አለባበ ሲድር አለባበ ሲድር ለመኪና አደጋ ነው አሉ ካፈሬ በለው ደሞ ምን አልሰማህም ነው ምን አጅሮ ባጅሮ አንድ አራት ጉኔ በለው ትትት ይወል እሱ ሹፌር ነው ውጪ ውጪውን ሲል ሚስትየው አጅሬውን ሽምት እሷ ታቋለች እሷ ያቆም ይሄው ረገፈ ያን ይመሰለ ያን ይመሰለ በእናት የደስ ደስ ያለው ስታስመስል ያያት ነው ሰማ እሱ ነው እንደገረመ
አጅሬውን ወስዳ ለዚህ ከጎን ላሉ አባወራ አባወራ ለማወራ ማወራ ወስዳ እዛ ከጎን ላሉ አባወራ ያኛው አባወራ ለማወራ ማወራ አባወራ ማወራ አባወራ ኦሮ አባወራ ማወራ ተዋረሱት እንዳል ከዚህ እዛ ጫፍ ድረስ ያየን እዛ ጫፍ ድረስ ሙሉ አጅሬው ተቀባብለውታል። በቂ ራስን መጠበቅ ጊዜው አስፈርቷል። ጊዜው አስፈርቷል። ከፍቷል። ይሁን ራስን ጠብቅ። በለኔ ልጅ ሩልደስ ነበር አይደል? በጣም እኔ ወጣመቼ እኔ ኬኩ ቴስቱ እና ተጋካለው ኬኩ እንዴት ቴስቱ ኦ ኬኩን የጠላሁት ካለው ፕሮግራም ኬኩ በሱካር የተሰራ ዳቦ ብለው ይሄ ነው የሰሌ ዳቦ። ብዙም እኮ ከእናንተ ጋር ብዙም ትንሽ ይሞክራል። ጭራሽ እንደዚህ እኮ ጎርሰ እዚህ ላይ አትሆም። በጣም ጣፋጭ ከመሆኑ የተነሳ አትሆም። በጣም ነው የሚጣፍጠው። እዛ እና በጣም በጣም አይገናኝም ከኛ ጋር። ግን ይሁን ማለት ጀስት ኢንጆይ ማድረጉ ነው። ልክ ነህ። እዛ በጣም ብታይ የሚሰሩባቸው ኬኮች ምንድነው? ምንነው? በእጄ መብላት ኔ ነበረ። ዲኮር ልትበላው ተው እንጂ ዲኮር እኮ ነኝ እንዲ አውቃለሁ አላልክም? ተቀደስታ በቃ አበባ ልትበላ ጨውጣጨውጣ ነው እንዲ እንከፍ እኛ ጋር ቀዳል። አይ ውበት አይ ውበት እንዲ ዝሬን ፈጠረሽዋል። አረ አንድ ቀን ዙር እሺ ካርጊ ያለመታ ጭስ ምንድነው? ኮመርትን እያየኋት እኮ ነው። ኮመርትን እኔም እያየኋት ነው። ምንድነው እኮ በጣም ነው ማፈቅራት። እኮ በጣም እኮ ነው ማፈቅራት። ምንድነው አንተ ሁሌ አውት ኦፍ ዩር ሊግ ሆንክ እኮ ላይ እንደሻፈድ። ምንድነው አውት ኦፍ ሊግ ምናምን? ይኸውልህ አውት ኦፍ ዩር ሊግ ማለት ደረጃ የሚባል ነገር አለ። ጭራሽ ልትመኛቸው የማይገቡ ችኮች አሉ። አሁን ለምሳሌ ደረጃ የለውም። ፍቅር ደረጃ የለውም። አንተ በጣም ብዙ አማርኛ ፊልም አይታል። እንዲህ ግጥም አድርጎ ነው ደረጃ ያለው። አሁን ለምሳሌ አንተ አንጀሊና ጁሊን ትመኛለህ? አታደርገው መቼስ። ተው እንደዛ እንደማለት ነው። አት ዘ ሴም ታይም ደግሞ በአንተ ላይፍ ስታይል ተመሳሳይ የሆኑ ጭቆች አሉ። በቃ እነሱ ነው መመኘት የምትችለው። አሁን ኮመርት ስሟን እንኳን ትርጉሙን ታውቃለህ? አላውቀውም። እኔም አላውቀውም። እንግሊዘኛ ምንም ግዕዝም ይሁን እኔ አላውቀውም። አንድ ነገር ልንገርህ፣ እሷ ወደ አንተ ከምትመጣ አንተ ወደ እሷ ብትሄድ ይሻላል። እኮ እሄድባታለሁ። እኮ እሄድባታለሁ። ምን ይዘህ ነው የምትሄድ? እሷ ፍቅር እኮ አይዳ ልብ ሙሉ ነው አይደለ? በቃ ቅጭጭ ነው የሚለው አይምሮ። ልክ ስታፈቅር ይኸውልህ እኩል መሆን አለብህ ከእሷ ጋር ፋይናንሻሊ። አንተ ደግሞ ከእሷ ጋር ፋይናንሻሊ እኩል ለመሆን ቢያንስ 40 ዓመት ያስፈልጋል። አሁን 24 ዓመት ነው፣ 64 ዓመት ሆኗል ማለት ነው። አስበው፣ እሷ ጋር ስትደርስ እሷ ታርጣለች። አንተ ደግሞ ሸምግለሃል፣ ዝቅ ብለህ ጩጬ ማየት ትጀምራለህ። ሹገር ዳዲ ሆንክ ማለት ነው። ጣፋጩን ሼ በስተርጅ ነው ያራዳልሽ። አሰብሽው? ታች ሰፈር ደጃዝማች ከፈኔ ሚስታቸው ጠላ የምታወጣ ሴት ልጃቸውን አጠቀት አላችሁ። ስማ፣ አበባ የሆነች ሴት ልጃቸው አለች። ከእሷ ጋር ጣብሳለሁ፣ ህይወትን ትመሰርታለህ። እሷ ኡፍ ነች። ኡፍ ነች። ሰላም ነው ወንድሜ፣ እንዴት ነህ? እንዴት ነህ? ሰላም ነው። አለን አለን። እንትን ባለፈው መጥቼ ነበረ እና አሻራ ሰጥቼ ነበረ። አሻራ ሰጥቼ ነበር በባለፈው እና ዛሬ ቀጠሮ ነበረኝ እና ቀጠሮ የምን ቀጠሮ? ፓስፖርት። አዎ የለ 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 ማለት የለ ፓስፖርት። እነሱ እኮ ነው የቀጠሩኝ። አንተ ምን አገባ? ተቀጥሬ ነው ዛሬ ቀኔን። ምን ሆነ ነው እንዴ? የነሰት መታኝ እኮ አጣ። ኧረ እባክህ እባክህ አንተ የነሰት ምን ሆነ ነው? ኢሚግሬሽን አይደል እንዴ? ውጣ! ምን ምሬት ውጣ እንዴ! እንዴ! ደረሳችሁ ደረሳችሁ ደረሰናል ደረሳችሁ። ተቃጠሉ እኮ ሰዎች። ሄሎ ሄሎ፣ መኪና ዙር። ቶሎ አለቁ እኮ በእናትህ ቦስ፣ ድረሱላቸው እንጂ። ይሄ የኤክስ የሜሮን ቤት አይደል እንዴ? የትኛው ይሄ የሚነደው ነው እንዴ? እንዴ እንዴ! አንተ ይመስላል አባት ሲሰፈር ነው ትርሶ? አዎ እዚህ ነን እኮ በእውነት እዚህ ነን። አዎ የእነማን ቤት? የአቶ ግርማ ቤት እኮ ነው። የአቶ ግርማ ቤት ነው። ጋሽ ግርማ የሜሮን አባት? አዎ የሜሮን አባት። ውስጥ ናቸው እኮ ሁሉም። ኧረ እባካችሁ ድረሱላቸው። አለቤቱም ውስጥ ናቸው? ውስጥ ናቸው። አዎ ሜሮንም ውስጥ ናት። አይ እንዴት ይሻላል? ድረሱላቸው እንጂ ደራሽ መድኃኒዓለም ነው። ደራሽ መድኃኒዓለም ነው። ባይሆን እናንተ ምን ታደርጋላችሁ መሰላችሁ? እሳቱ እንዳይዛመት ከዚህና ከዚህ ወደ እናንተ ቤት እንዳይሄድ ጠብቁት እሳቱን። አዎ እንግዲህ አይሻልም? እነዛን የሚሻል እኔ የሜሮን ቤት መሆኑን አላወቅኩም። የመንደድ የመቃጠል ዘመን አሁን ከተረፉ ሰብስባችሁ እንደ ህንዶቹ የሆነ የምታደርጉትን አድርጉ። የመንደድ ዘመን ተቃጠሉ። አረባካችሁ ባካችሁ ባካችሁ ባካችሁ። እንዴ ና ነው እንዴ? አማን ነው ወይ? እንዴት ነህ? ሰላም ነው? ሁሉ ሰላም አለን። እባክህ አለን ይመስገን ነው። እንዴት ነህ ዘሌ? አለን ይሁን። ስራ ምናምን የናር ነው ነው በቃ አይደለ? የናር ነው ነው እየፈረሰ ነው። በጣም በቃ ጥሩ ነው። አፍርሱት አፍርሱት። ወንጆ ያረግ ነው ነው አፍርሱት አፍርሱት። እንዴት ነው እናንተ ጋርስ? እግዚአብሔር ይመስገን አለን። አላየሁም ሰሞኑን ምናምን ሌላ ቦታ መደቡኝ እኮ አየሩህ እንዴ? እንዴ እዛ
ታች መደቡኝ እኮ ታች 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 03 03 ኦኬ 03 አወቀው 03 አዎ 03 አይ አላወቀው እኔ ኤክስ እና ኤልሳ ሰፍ 03 03 03 አለ እንዴ 03 ያበደ ነው እንዴ ምን ሆነ ነው እንትኑን አወቀው አደባባይ ከነሱ ቤት ወርድ ብለ ያለው አደባባይ አስፋልት ይሰራል የተባለበት አዎ እሺ አስፋልት ሊወጣ አስፋልት ሊወጣ አደባባይ ምን ይባረጎ ጥሩ ነው እሺ አደባባይ ወስጄ ሳሎናቸው ማል ቁጭ ጎዳና ነሱ ሰማ እኔ ደዋለሁ ነው ማለት በል እንግዲህ አባቴ የማፍረዝ ዘመን የምን አርዘ ነው ነው ናድልኝ አባቴ እሺ እሺ እንዴ ሰላም ነው ወይ? እንዴ ነው? እንዴት ነህ? አለና አለ። በቃ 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 ያላፊ ሰላምታ ከኔታ ሰላምታ። አረ በቃ በቃ የትራፊክ ለማባበል ለማግባባት ይሄ ጉብናም እንትምትሉት ነገር አለ። በቃ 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 መጀብቀን መጀብቀን። እንዴ ምን አጥፍቼ ነው? ጎልደን ታድሷል። መጀብቀን። ሲት ቤልት አድርጌያለሁ እኮ ምንም ያጠፈው ነገር የለም። እዛይ ደሞ ማን አጥፍቶ ሲቀጣየ? እ? ማን አጥፍቶ ሲቀጣየ? ካንተ በፊት የሶስት መኪና ቀጥቻለሁ። ከነጋ እናንተን ያገኙት ምን ረምትልኝ? ለተለበለ መጀመቀደ አንተ አረኝ ከነጋኮ ምንም አልሰራው ተለበለ ከስራ ቡርኒን የማድን ከስራ እንጂ እሺ አሰራውን ታቃለ ምንድነው እዚህ እንት በቃ እንደማያቅሰው አሁን አሉ ቀጥቻለሁ እሺ እሺ አዛገ ካሜራ ምናም ስላለ ነው እሺ ሌላ ጊዜ በሲክስ አሰግጥ በሲክስ እሺ እሺ አ ያለ እዚያ ከባቢ አዲስ ነኝ ጥሩ ቅቅል ቤት ታቃለህ ትላንትና ገና ነው የተመደበው መንገዱ አለፍ ብላል እዛች ወረድ ብዬ አዎ እዛ ነው አዎ አለ በቃ መልካም ሁሉ እሺ እሺ አ ነገ ምን እንገናኛለን ነገ እንሰጠኛል አዎ እለፍ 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 አዎ እለፍ እለፍ አረ ወሬ ነረና አረጋሽው አሁን እኮ ነው ወጣው ሰዓቴ ለበለ በለ እንዴ አሁን ነው ወጣው መዳሪ ይገዛል ሲስተር አረጋሽው ተዘግቷል አረ ሲስተር ታማ እኮ አሁን እኮ ነው መዳሪት ውስጥ የለም ተብዬ ነው ማን ያልከው ሲስተር ታማ ነው ሲስተር የለም ይኸውልህ እህቴ ነች እኮ ማን ምን ነው ለማለት በዛኛው ዞረት ገባል እዛኛው ከዘጉብ ድጋሚ ተመለሳል እኔ ደግሞ መልሼ ሸኛለሁ አረጋሽ እህቴ የለም እናቴ የለም አረጋሽ ጋሽ በረባኩት እናት እናት አትበላት እሬ እንዴ አረጋሽ ጋሽ በረባኩት ገባ በቃ እናት ጉድ እኮ ነው ከዚህ መጥቶ ሳይደርስ አይ ቴክኖሎጂ ገና ስንትነ ካስቸገረ እለፍ ይራብ ቀጣይ ቤት ቀጣይ ቤት በሳቾ ልጆች መክንያት ሁሌ ፓምፕ መቀየር አለበት ምን እያየህ ነው ገርሞኝ እኮ ነው አመጣጣችሁ አይደለ እንትን ማንድን እየወጣ ነው እንትን አይስክሪም እየዛቀን ነው አይደለ ይርጣ ይሰገራ ሲመጣ ቆሙም ያይ ማህበረሰብ ጋሽ ብራኑ አቤት አቤት እንቆይ ምን ነው የሚሻሉት እርሶ? እኔ በቆሎ ገንፎና ኩርኩፋ ልጆቹን መመገብ አቁሙ አይሰሙም እንዴ? እናንተ ደግሞ ሁሉ ጊዜ እንደዚህ እና በተወደደ ጤፍ ምን እንዳበላችሁ ለምን አጥሚት አይሞክሩ? የእርሶ ልጆች አለት አለት ነው የሚጸዳዱትና ሁሌ ፓምፕ መቀየር አለበት እዚህ በመጣን ቁጥር አይ ተውና ሌላ የምትበረቱት ነገር አለ ማብረ ማብረታት አለ አመጋጋዎቹን አስተካክሉ አይ እኔ ከዚህ ላይ አረ በቃ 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 ቀጣይ ቀጣይ አባካችሁ ሰፈሩ ሸተታይ መኪና አንሱልኝ ቦነት እንትናል ረበሸ ገማን ከሆዴ ወጣ አይመስልም ስትጠየፉ የተጸዳደው አይመስልም ከረፈፍ በቃ እናንተ ስጋ ቤቶች እንብ ያላችሁ አይደለ? ምን አጠፋ? 1 ኪሎ 1 ኪሎ ስጋ 5 ሺህ ብር። ያው አገባ አንድ በሬ ከአንድ በሬ የሶስት ሙክት ዋጋ ነው አምታተርፉት? ምን አውጣው ወጪ እኮ። ተው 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 ተው። በዛ ላይ ንግድ ፍቃድ አልታደሰም። በቃ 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 የቤት መዘጋት። አረ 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 ተው ተው ተው። አዘበት እስኪ ንገረው ሻኛ እንዳይቆርጥ። ያዘበት ሻኛ ልውድም ንገረው። ትንሹ ንገረው ቀልጠፍ ሻኛ ልውድም ጮማ አድርግልኝ። ሻኛ አደረብክብኝ አዋዜ ነገር አለ። ምን አባቱ ምንድን ነው ይሄ? አንተ ጮማ ነው አባቱ ብላልኝ እሱ የእኔ አባት ብላ አሁን እንደው እናንተ ትርፍ ስራ ነው የምትሰሩት? አሁን ብላ ትንላል ዋጥስ አንድ ከአንድ በሬ 200 ሺህ ብር በቀን እያተረፋችሁ ህብረተሰቡን እያገዙ ኧረ እባክህ ተው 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 በሉ አራት አምስት በሬ የሚታረድበትን እንትን አመቻቹ። ኤራኩ በጣም ኤራኩ አቸው ተዋቸው እዚህ ጓሮ የምታርዱበትን ሲስተም እናመቻቻለን። በቃ በቃ እንደ ሁለት በዛ ብቻ ምን አረፈ በቃ እንትን ንግድ ቃሉንም እንቀጣ አመት ቀጣ አመት ታድሳላችሁ። ቀጣ አመት ትንሹ ቀጣ አመት 5 ኪሎ ቢስታል ቦዝንም ጨምርበት 3 ኪሎ ማን ነው አለቃ እንዳል 5 ኪሎ 5 ኪሎ አዎ ምን አባቱ በቃ ቴንክ ዩ ቴንክ ዩ አለቃ ቴንክ ዩ በቃ አትስፉ አራማ ማታ ከባለ ቤት ጋር ብቅ በሉ። በስጋ ተሳሰረን አዎ በስጋ ተሳሰረን በቃ ተሳሰረ። ይሄ ደግሞ
አንድ ኪሎ ስጋ 5000 ብር መግዛት የማይችለው ማህበረሰብ ኮምፕሌን የሚያቀርበው እዛ ኮተቤ ሄዶ አያት የበላችሁን ጠጠር መብላት ይችላል። በልጉሌ ጥሬ ጥሬ መቁረጥ አመት ቁረጡልኝ። እሺ የመብላት አመት ተነላችሁ። አንተ ሽንት ቤቱን መሸግበን ነው እንዴ? አፍርስ እንጂ ነው አፍርስ። ቶሎ በል በቃ ቶሎ በል አፍርስ። አንተ በኔና በአንተ ምክንያት ቤተሰቦቼ ጎዳና ላይ መውጣት አለባቸው። ታረቅ መጀመሪያ ስሚ፣ ይሄ ፕላን የተጻፈ ነገር ነው፣ ፕላን ነው። ይኸውልሽ ፕላን ነው። እኔ አይደለሁ ፕላን። ይሄ ጻም ምናምን እኔ ምንም ሰራዬን ነው የምሰራው። ይኸውልሽ ቤተሰቦችሽ ብቻ አሉ፣ እናትና አባትሽ ብቻ አይደለም። እና ይኸውልሽ አደባባዩ ከተሰራ በኋላ አራት አስፓልት አለው። አንደኛው አስፓልት ቀጥታ ይሄድና ቀጥታ ሄዶ ማለት ነው ያቺ ይሄ ቦርኮ ምን ያደርግልሻል? ፈንጊው ምናምን ስትልሽ የነበረችው አክስትሽን እንዴ? ጭራሽ አክስቴን ቤት ስሚኝ፣ የእሷን ቤት ሁለት ለሁለት መሀል ለመሀል ከፍሎ ያልፋል። አረ እግዚአብሔርን ፍራ። እኔ ምንም አረጋች። ይኸውልሽ ይሄንን ሁሉ ነገር ሳረግ ይሄ በጸብ በኔና ባንቺ መሀል በነበረው ነገር አንቺ ለመበቀል አስቤ ምናምን ከመሰለሽ እናቴ ተሳስተሻል። ፕላኑ ነው ተላላ። በእንግዲህ እናቴ ጎዳና ላይ መሰጣት ዘመን እንጂ ዘጎዳና እንግዲህ ተሰጭ። እንግዲህ እናቴ ቦታ ያዝ ጋሉ ና ና፣ እዚህ ላይ ፓርክ አድርጎ እዚህ ላይ ፓርክ አድርጎ ቦታ ያስማ እንዴ ጭስ ጣፋጭ አገዛችን። ግን ጣፋጭም አትባልም፣ ገና 45 አመቷ ነው። ገና አንተ ሰው ታቀላለ ማለት ደግሞ የ45 አመት የራሷ ቢዝነስ ያላት አንተንም ስራ ያስጀመረች የተከበረች ሴት አንተ ለወጣት ለቲኔጀር ደም ስለሳ ነበር እኮ 25 በለው እኮ። እሺ ያው ልብ በ40 አመት ገንዘብ በ20 አመት ይባላል። ልብም ገንዘብም በ40 አመት ወጣት እኮ ነሽ እንግዲህ ሰው ሲል ሰምቼ ነው። እና ለምን በቃ እቺ መንቀሳቀሻ ምናምን ለቢዝነስ አለች። እቺ መኪና ገዛች። ጣፋጭ ማን ነው? የኔናት እሷ ልጅ እንትን ያለች በጣም ጥሩ እንግዲህ ሁሉ እንዴ ከተገናኘን ሚስጥር የሚወዳችንን ካወራን አይቀር። አዎ የመኪና ቲፕ ተማምኜ የጀመርኳት እኮ ባለች። እኔ ወንድም እያከኩ ነው እንግዲህ። ያው ገንዘብም ጠፋ። እሷን እቁብ ዝም ብለህ የሶስት ወር ትዘጋልኛል። ያምሳ ሺህ አይ ገና እኮ ነው ገና ብዙ ይሁን። እሱ ብቻ አይደለም አንዱ ለኛም ቀደሙ ልማር መኪና አለ ያዝልህ ሹፌር ልሁን። አወኩ እንጂ ወለድኩ እንዴ ምንድነው? ታው እንጂ የዛ ሰፈር ሰው ስማ፣ ሪከርድ አድርጌያለሁ ማለት ወይዘሮ አረጋሽ በር ፊት ለፊት ያቺ ወረኛ ሴትዮ ፊት ለፊት ይኸውልህ፣ በስፒከር እከፍትልሃለሁ። ጉድህን የሰፈር ሰው ይሰማል። ስማ ይኸውልህ፣ አንተ ይኸውልህ፣ እመልሳለሁ ወደ ከክ። አይ ይኸውልህ፣ ስማ ይኸውልህ፣ እሺ ገላን ሸጠኝ እናትን ቤት እንዳሳደስክ እናገራለሁ ሰፈርዬ። አንተ ሰውዬ አንተ ተቦታ ያዝ ጋሉ ና ና፣ እዚህ ላይ ፓርክ አድርጎ እዚህ ላይ ፓርክ አድርጎ ቦታ ያዝ። ስማ እንዴ ጭስ ጣፋጯ አገዛችን። ግን ጣፋጭም አትባልም፣ ገና 45 አመቷ ነው። ግን አንተ ሰው ታቀላለህ ማለት ደግሞ የ45 አመት የራሷ ቢዝነስ ያላት አንተንም ስራ ያስጀመረች የተከበረች ሴት አንተ ለወጣት ለቲኔጀር ደም ስለሳ ነበር እኮ 25 በለው እኮ። እሺ ያው ሰው እንደዚህ ልብ በ40 አመት ገንዘብ በ20 አመት ይባላል። ልብም ገንዘብም በ40 አመት ወጣት እኮ ነሽ እንግዲህ ሰው ሲል ሰምቼ ነው። እና ለምን በቃ እቺ መንቀሳቀሻ ምናምን ለቢዝነስ አለች። እቺ መኪና ገዛች። ጣፋጯ ማን ነው? የኔናት እሷ ልጅ እንትን ያለች ይችላል። በጣም ጥሩ እንግዲህ ሁሉ እንዴ ከተገናኘን ሚስጥር የሚወዳችንን ካወራን አይቀር። አዎ የመኪና ቲፕ ተማምኜ የጀመርኳት እኮ ባለች። እኔ ወንድም እያከኩ ነው እንግዲህ። ያው ገንዘብም ጠፋ። እሷን እቁብ ዝም ብለህ የሶስት ወር ትዘጋልኛለህ። ያምሳ ሺህ አይ ገና እኮ ነው ገና ብዙ ይሁን። እሱ ብቻ አይደለም ለኛም ቀደሙ ልማር መኪና አለ ያዝልህ ሹፌር ልሁን። አወኩ እንጂ ወለድኩ እንዴ ምንድነው? ተው እንጂ የዛ ሰፈር ሰው ስማ፣ ሪከርድ አድርጌያለሁ ማለት ወይዘሮ አረጋሽ በር ፊት ለፊት ያቺ ወረኛ ሴትዮ ፊት ለፊት ይኸውልህ፣ በስፒከር እከፍትልሃለሁ። ጉድህን የሰፈር ሰው ይሰማል። ስማ ይኸውልህ፣ አንተ ይኸውልህ፣ እመልሳለሁ ወደ ከክ። አይ ይኸውልህ፣ ስማ ይኸውልህ፣ እሺ ገላን ሸጠኝ እናትን ቤት እንዳሳደስክ እናገራለሁ ሰፈርዬ። አንተ ሰውዬ አንተ ወይዘሮ ብርቄ እርሱ ናንተኛው ወይዘሮ ብርቄ እርሱ ይጋፋሉ ቤቶት አይደለም ወዳጅ ምናምን
ልትዘልቅ ነው የመጣው? የአባብዬ ነገር ጣቢ ለመጠጣት በዚህ ጋ፣ ላባቸውን ለመጨለጥ በዚህ ጋ፣ እሳቸው ቡና የጠጡበትን አሻሮ ፍሌቨር ለመቅመስ በዚህ ጋ ለመቅመስ ብቻ ሰዎችን ታደርግልኛለህ ለእኔ? ይሁንላ ይሁንላ፣ ናት ትንገበገባለ። ሁ ምንድን ነው ይሄ? ምንድን የባለፈው ተሳክቷል። ሰውየው አበደ በእውነት። ክብሩን አባቢ እየወሰዱ ምን አንተስ ቀለል ስራ ነው ስራ? እኔ አሸር ነኝ፣ አሸርጋጅ ነኝ፣ አሽቃባጭ ነኝ። ምን አረኩ? እሳቸው ይወሰዱ ክብሩን። እሺ ምን ነው የዛሬ የመጣበትን ምክንያት ሎ ዛሬ ደግሞ ባለቤቴ ትበድልኝ። ባለቤት ባለቤት የልጆቼ እናት ከዚህ በኋላ አትመላለስም። አንዴ ይህን ህዝብ አስተናግድ። እባክህ ተረጋጋ። እባክህ አንዴ ይህን ህዝብ እናስተናግድ። እሺ ከአባቢ የጎን ቦታ እናመቻችልሃለን። እሺ አንተ እኔ ነኝ ያልክ ሴጣን፣ እኔ ነኝ ታለንትድ ሴጣን። ከአባቢ የጎን ትቀመጣለህ፣ እዚሁ ታገለግላለህ። እኔ ሙክ ታውሪ። እባክህ እባክህ ለአንተኛው ልግባ ና ነው ትወጣ ልግባ ትላል። ትወጣ ልዝገባ ነው የመጣ አስታወስከኝ? ባስታውሰን አላስታውስ የጽድቅ ስራ አለ የምንሰራው አለ። ባለፈው ኤክሴል ለማስቀዘን ነበር የመጣሁት። እሺ ቀዝናለች። ተሳካ። በሊንክ ነው የምንሰራው። በቃ ሆነ እኮ። አሁንም ለጉዳይ ነው የመጣሁት እና እናትየዋ እየዞረች መንደር ውስጥ ቡና ላይ ምናምን ልጄን ያስቀዘናት እሱ ነው ትላለች። አባብዬ ና ማቻቸው። እሺ እንዴት ነው የሚሆነው? የእነሱ ይቅጠል፣ የማዘርዮ ይቅጠል፣ ይቅጠል ከልጅዮ ይሽኗት እናትና ልጅ በተመሳሳይ ሰዓት ይቅዘኑ። ይቅጠል ይቀጥና ለባክ ይሳካል። እንትን የሚጠቀሙ ሶሻል ሚዲያ ትልክልኛለህ። ፌስቡክ እኛው አላቀ እኛው አላቀ ለባክ እዛ ጋር ለባክ። ለቀበሌ 5 እና 6 ነዋሪዎች በሙሉ ከዛሬ ቀን ጀምሮ ለተከታታይ ለአስር ቀናት ውሃ ስለማይኖራችሁ ቅድመ ጥንቃቄ እንድታደርጉ። እሺ ሰላም ነው ወይ? እንዴት ነው? እንዴት ነህ? ሁሉ ሰላም ነው? በሰላም አዎ። ለተከታታይ ለአስር ቀን ጥገና ስላለ ሊጠፋ ይችላል። ቅድመ ጥንቃቄ እንድታደርጉ። የምንኛ ቤተሰብ አይደለን እንዴ? አሰራር ቀይረናል። አሁን አዘምነነዋል። በዛ ነው ቤት ለቤት እየተናገረ ቅልጥፍና እዚህ ድረስ መጣችሁ፣ እዚህ ድረስ ነግራችሁ አስር ቀን ብቻማ ተረ ወይ በቂ ነው። ከዛ በላይ ጨምሩበት ስለሚበቃ ነው። ጨምሩ። ፈጣሪ ያመጣው ነው። አንተ ምንም አታረጋ። ማን ይቀራል? እንግዲህ ዛሬ መምጣቴ ነው። ትናንት ለቅሶ ያለርስኩ ለዛ ነው። አያት አያቴ ናቸው። አያቱ ናቸው። እሺ ተበላ ይቅረብ በቢ እያለሁ እኮ ነው። አስመድብ አስመድብ። አብጅ ቀልድ ነው እንዴ? ባልኝ ባልኝ እኮ ይጮት ምን እንደው ምድቦች ጨርስ ያለኝ እኮ በላሽኝ አላለች እንዴ? ጨስ ሌላ ጨዋታ ልጀምር። እሺ ምን በላሽኝ እኮ ያለ ማለት አታስሞክሪኝ። ምንድን ነው ማስሞክር? በላኝ እኮ ያለኝ ወይ ምን አይባትቱም ደው ያውን ማወቅኩት። አንተ እየመሰለ እንዲያራ ለቅሶ ላይ ማዘን ላይ አይደለህ እንዴ? አንተ ምንድን ነው መራራት ነበረብህ እኮ እንዴ? አንተ በትኩ ስሬ ሳታስ ለምን እሺ በሞቶ ባያት ምንድን ነው? ምን ተወተውብናል እንዴ? ስለዋረ በእናትህ ምን አይ ገቢ ገቢ ላንተ ከአንተ የተረፈኝ ይህ እንደ እንሰት በየቦታው የተከልክ ልጆች ናቸው። ኧረ ተው እባክህ፣ አንተ አባት ናቸው። ቢያንስ ማን ነው አባት? እሱ ነው ወላጅ እኮ ነው። ሽንቱ እኮ ነው ጭስ ተውተው ምን አለ የሽንት ቤት ሽንት ሆኜ በቀር አነገር ልንገርህ፣ እኔ ድህነቱን አወረሰኝ። ገጠር ካለው መሬት ወርሳለሁ ብዬ ነበር። ስማ፣ ከአስር ሚስት 17 ልጆች ሁሉ የምርህን ነው? ተውተው አንተ፣ እኔ እኮ ምስኪን ነው ይመስሉኝ። ኧረ ፋዘር፣ ይኸውልህ እንደ ዲዲቲ የዘራረጉን በየቦታው አፍሶ መደዳው ከዚህ አንስተህ እዛ ጫፍ ድረስ ቅምጦቹ ናቸው። ኧረ እባክህ ሜላትን አወቃት አይደለ? ሜላት እቺ ጎረቤታችሁ እንዴ? አውቃታለሁ እሷን። እህቴ ነች። የምርህን ሜላት እህቴ ነች። እሱ የእሱ አይሁን በላቸው። ያ የማህይም የማህይም መጀመሪያ ከእሱ ጋር በስጋ አላስተሳሰረኝም። ወንድሜ ያልሆነም በላቸው። የምሬ ነው እናቱ። እንዳታለቅስ ጭስ ነው። እታጉ እዚህ መታጠፍ ያላሉት ጠላ የሚያወጡት እኮ እንዴ! ልስል እነሱ እታጉ እህት ናቸው። አንተ በየትኛው እድሜ ነው እታጉን የሚያደርሰው? እንጀራ እናቴ ነች እንጂ። የምርህን ነው? ታዲያ 17 ቤት 3 አሉ። ቬንት ይደፈነ አረጭ። እታጉ እኮ የኔም ማዘር እኮ ነች። እታጉ
እንዴ ብሮ ብሮ እንዴ ወንድ ብሮ ኤልዚዬ ለኔ ኤልዚዬ ለኔ እናት ኤልዚዬ እኔ ጎብላላ ኤልዚዬ መጆት እንዳማረሽ እኔ እናት አበሩ ተመጨሽ ኤልዚዬ ከዚህ ልቅ እኔ አጉራች ኤልዚዬ ኤልዚዬ ፋበር መግባትሽ ነው ዛንዚባር ዛቲጂ ዛሬ እንደው የደስታ ተካፋይ ስለሆናችሁ እንደው እግዚአብሔር ይስጥልኝ ወዳጆቼ ወዳጆቼ የደስታ ተካፋይ ስለሆናችሁ እቺ ልዩና ድንቋ ልጄ እነው ክብሯን ጠብቃ ከነሙሉ ክብሯ አይው ለዚህ አፍታኛል እዚህ ልንበሉ ከነሙሉ ክብሯ ህጓም አልተነካም ህጓም አንተ ድንካን ሰባሪ ቆይ ያው እንግዲህ ሁሌ ተመጣላችሁ ምንም የለም እንግዲህ ወርሊ ሞላን ነው ኢንተርኔት የለም ያው ከተረከብኩ ነገር ነው ጋሽ ሰማይ ቆይ ያል ስሙኛ ዝም ብሎ እንተ ማለት አይደለም ያው ዋይፋይ ኬብል ነው አይደለ ኬብል ነው በቃ ስሙኝ ጋሽ ሰሙኝ ጋሽ እሺ ሲገናኝ ዛጋ እንተ ይላል ኮንታክት ላይርግ ይችላል ከዛ ድጋሚ ከማብራቱ ጋር ምናም ሊገናኝ ይችላል ስለዚህ ለአይታን እንተን ብለን ድጋሚ እንዴ ነው የሚሆን ነገር ነው ቀጣይ ሳምንት አራራ ባካቹ አንድ ሳምንት ሁለት ሳምንት አንድ ጭራሽ አራራ ባካቹ የሆነ ጋሽ አራ ሳምንት ቆይና እስቲ ልጅ እስቲ አረፉ ጋሽ አይ ዝም ብለ ዝም ብለ አይ ጉሌ ጉሌማ ጉሌ ወንድሜ ነኝ አለ ምንም ጉሌማ ጉሌ ጉሌ አንደ ኮራሞት አንደ ተጀነነ አንደ ኮራሞት አንደ ተጀነነ መታወቂያ ሲሉት ብር እየለመነ ጉሌማ ተበለ ነው አይ ጉሌ አይ ጉሌ ተቀብሎ ሰጪ አይ ጉሌ ጉሌ አረ ጉሌ ለሸውጭ ነው በለን ጉሌ ለሸውጭ ነው በለን ጉሌ አይ ጉሌ አይ ጉሌ ወይ ጉሌ ወይ ጉሌ መንደርተኛው ሁሉ አለው ብርድ ብርድ መንደርተኛው ሁሉ አለው ብርድ ብርድ ሳታውጣልኝ እርክ ያን ልደስ ካርድ ጉሌ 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 ያርችንም ጉሌ ጉሌ ሄሎ ቦስ አዎ እዛዞ እንዴ ነው 12 ሰዓት ነው ምገቦታ ቃል ለቦስ ጻፊው አው ነው ደርሳለ ይልከም አንተ አልተመለስከም እግርን ተከትለ ነው የጣችው ሻይ ብላ የሷን ሻይ ታቋለ ለምሳሳ ላትመለስ ትችላለች ቦስ አቃጠርካት ወሬ አመላለስካት በለኝና ልክ እንደወጣ ሳሚ ወዲያው ነው መቅዲ ኦፊስ የገባው ቦስ ቴብል ላይ ናቸው መሰለኝ ቦስ የሚወጣው ድምጽ ደስ አይልም ቦስ ስጋን ቢሮ ውስጥ ቦስ ምን እየተሰራ እንደሆነ ታቃል ያንተ እንት ነው የሚበላሽው ቦስ ያንተ ነው እኔ ያዝ እንዴ ሰላም ነው ወይ እንዴት ነው አለን በቃ ያላፊ ሰላምታ ቀጣ ሰላምታ አረ በቃ ለትራፊክ ለማባበል ለማግባባት ይሄ ለጉብናም ተምትሉት ነገር አለ በቃ መጀብቀን እንዴ ምን አጥፍቼ ነው ወልደን ታድሷል መጀብቀን ሲት ቤልት አርጋለሁ እኮ ምንም ያጠፈው ነገር የለም እዛይ ደሞ ማን አጥፍቶ ሲቀጣየ ማን አጥፍቶ ሲቀጣየ ካንተ በፊት የሶስት መኪና ቀጥቻለሁ ከነጋ እናንተን ያገኙት ምን ረምትለኝ ለተለበለ መጀብቀን አንተ አይደለም ከነጋ እኮ ምንም አልሰራው ተለበለ ከስራ ግብርኝ የማድን ከስራ እሺ አሰራውን ታቃለ ምንድነው እዚህ እንትን በቃ እንደማያቅሰው አሁን አሉ ቀጥቻለሁ እሺ እሺ አዛ ካሜራ ምናም ስላለ ነው እሺ ሌላ ጊዜ በሲክስ አሰግጥ እሺ በሲክስ እሺ እሺ አ ይኸውልህ
እዚህ አካባቢ አዲስ ነኝ። ጥሩ ቅቅል ቤት ታውቃለህ? ትላንትና ገና ነው የተመደበው። መንገዱ አለፈ ብላል። እዚህ ወረድ ብዬ እዛ ነው። አዎ አለ። በቃ መልካም ሁሉ። እሺ እሺ። አዎ ነገም እንገናኛለን። ነገም ሰጠኛል። አዎ እለፍ እለፍ እለፍ። አዎ እለፍ እለፍ። እና የምር ነው እኮ ነግሬኝ ነበር ባለፈው። አረፉ የምር ነው እውነት ነው። ማረፍ ማለት የምር ሞቱ ሞቱ። አይሄን አንቺ እኮ በቃ እኔ እና ስድስት ሰዓት ነገ ስድስት ሰዓት እንዴ ምን ሆነ? እኔ ባለፈውም አምልጦኛል። እንዴት እቀራለሁ? ባለፈውም እንዲህ ሳትደውል ቀርተን አስበልተኛል ታውቃለህ። እና እንዴት ነው ምናምን ይቀውጢ ምናምን አይነት ነገር ማለቴ በደንብ ነው የሞቱት። ማን ነው እንዴ ብፌው? ኧረ እባክሽ። እሺ እሺ አባት በቃ እና አምስት ሰዓት አካባቢ እወጣለሁ። የምሳ ሰዓት መውጫ ስለሆነ ስለሚዘጋጋ አዎ በጊዜ በጊዜ ወጣና በቃ እንገናኛለን። እሺ እሺ አባት እሺ። ደውልልሻለሁ። ምን ነው ሰላም አይደለም? አይጭስ ነገ ጥሪ ያለብኝ አባት። በይ መርዶ እየተነገረ ጥሪ ትለኛለህ እንዴ ብራዘር? ሰሚ እነ ጓደኝ እዚህ አሁን የደወለልኝ ሰፈር፣ እነሱ ሰፈር ሰርግ ሰው ሲሞት ነው። መድኃኒዓለም በል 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 አንተ እዚሁ ሰግጠ መቅረት ነው። ወደን እያሸ እኔ ጥሪ ያለብኝ ነገር በል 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 ቻው ቻው። አቤት አቤት ይላል። ሁ ጉድ እኮ ነው። ከዚህ መጥቶ ጸደስ አይ ቴክኖሎጂ ገና ስንት እና ያለ ካስቸገረ እለፍ። ሌላ ቀጣይ ቤት ቀጣይ ቤት የበሳቸው ልጆች ምክንያት ሁሌ ፓምፕ መቀየር አለበት። ምን እያየህ ነው? ገርሞኝ እኮ ነው አመጣጣችሁ አይደለ? እንትን ማዕድን እየወጣ ነው። እንትን አይስክሪም እየዛቀን ነው አይደለ? ይርጣ ሰገራ ሲመጠጥ ቆሚያ ማህበረሰብ ጋሽ ብርሃኑ። አቤት አቤት። ቆይ ምንድን ነው የሚሻሉት እርሶ? ይሄ በቆሎ ገንፎና ኩርኩፋ ልጆቹን መመገብ አቁሙ። አይሰሙም እንዴ? እናንተ ደግሞ ሁል ጊዜ እንደዚህ እና አሁን በተወደደ ጤፍ ምን እንዳበላቸው። ለምን አጥሚት አይሞክሩም? የእርሶ ልጆች አለት አለት ነው የሚጸዳዱትና ሁሌ ፓምፕ መቀየር አለበት። እዚህ በመጣን ቁጥር ይተውና ሌላ የምትበረቱት ነገር አለ። መበርታት አለ። አመጋገባችሁን አስተካክሉ። አረ በቃ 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 ቀጣይ ቀጣይ አባካቹ ሰፈሩ ሸተተ። የመኪና አንሱልን ቦነት እንትን አለ ረበሸ ገማን ከሆዴ ወጣ አይመስልም። ስትጠየፉ የተጸዳደው አይመስልም። ከረፈፍ በቃ እናንተ ጋር ቤቶች እምቢ አላችሁ አይደለ? ምን አጠፋን? አንድ ኪሎ ስጋ 5000 ብር ያው አገባ። ከአንድ በሬ የሶስት ሙክት ዋጋ ነው የምታተርፉት። ምን ነው ታወጪ እኮ ታው በዛ ላይ ንግድ ፍቃድ አልታደሰም። በቃ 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 የቤት መዘጋት ነገረው። ሻኛ እንዳይቆርጥ ሻኛ ልውድም። ነገረው ትንሹ ነገረው ቀልጠፍ ሻኛ ልውድም። ጮማ አድርግልህ ሻኛ አደረክብኝ። አዋዜ ነገር አለ። ምን አባቱ ምንድነው? ጮማ ነው አባቱ ብላልኝ። እሱ እኔ አባቱ ብላ አሁን እንደው እናንተ ትርፍ ስራ ነው የምትሰሩት? አሁን ብላ ትንሽ ዋጥ ውስጥ አንድ ከአንድ በሬ 200,000 ብር በቀን እያተረፋችሁ ምን ነው ህብረተሰቡን እያገዙ። ኧረ እባክህ ተው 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 ተው። በሉ አራት አምስት በሬ የሚታረድበትን እንትን አመቻችሁ። ኤራኩ በጣም ኤራኩ አቸው ተዋቸው። እዚህ ጓሮ የምታርዱበትን ሲስተም እናመቻቻለን። በቃ በቃ እንደ ሁለት በዛ ብቻ አረ ምን አረፈ በቃ እንትን ንግድ ፍቃዱንም ማለት ቀጣይ አመት ቀጣይ አመት ታድሳላችሁ። ቀጣይ አመት ትንሹ ቀጣይ አመት 5 ኪሎ ፌስታል ቦዝንም ጨምርበት። 3 ኪሎ ማን ነው አለቃ እንዳለ 5 ኪሎ 5 ኪሎ። አዎ ምን አባቱ በቃ ቴንክ ቴንክ አለቃ ቴንክ በቃ አትስኩ። አረ ማለት ማታ ከባለ ቤት ጋር ብቅ በሉ። በስጋ ተሳሰርን እኮ በስጋ ተሳሰርን። በቃ ተሳሰርን። ይሄ ደግሞ አንድ ኪሎ ስጋ 5000 መግዛት የማይችለው ማህበረሰብ ኮምፕሌን የሚያቀርበው እዛ ኮተቤ ሄዶ አያት የበላችሁን ጠጥር መብላት ይችላል። በልኩ ጥሬ መቁረጥ አመት ቁረጡልኝ። እሺ የመብላት አመት ነላችሁ። እሺ ሰላም ነው አባት? ሰላም ነው። እዛ ነው እዛ ነው አንተ ካልከው ነው። ከዛ እዚህ ልቆ ነው ኢቲኤም ሞክርሽ። ኢቲኤም እየሰራ አይደለም። አይሰራም ኢቲኤም። ኢቲኤም እየሰራ አይደለ? ስለዚህ ሲስተም ነው ማለት ሲስተሙ ነው ሲስተም ይላል። አንዴ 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 እባክህ አንዴ። ወይዬ ውድ ደንበኛችን፣ ወይዬ ቦስ አለቃ አይገቡም፣ አይገባም፣ አይገቡ። እኛ ሰሉክ እንሎታለሁ። ምንድ የፈለጉት ካሽ? አረ ምን ሁለት ብቻ እስከ ሶስት አገኝ እንሎታለሁ ቦስ። እስከ ሶስት አለ፣ እስከ 300 ሺ አለ። እሺ እሺ፣ ውድ ደንበኛችን፣ እሺ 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 ቦስ፣ በድጋሚ ደንበኛችን ስለሆኑ እናመሰግናለን። እሺ እሺ አለቃ፣ እንዳይደብሩት ማኪያቱ ምናምን አዘሎታለሁ። እሺ እሺ። ማነህ ቦስ? ደንበኛችን በር ላይ ቆሟል። ካሽ ፈልጋለሁ፣ ካሽ ፈልጋለሁ። አንድ 300 ሺ ብር ካሽ የለም ማለት ነው? የተሰለፉትን ሰዎች ሲስተም የለም በላቸው። ሲስተም አለ? ሲስተም አለ። ስለዚህ ሲስተም የለም በላቸው። ካሹ እንዳለ ቦስ መኪና ውስጥ ይጫል አስገባ። ዛሬ ሜሪዬ እናት
ግቢ ግቢ እናት ግቢ መልክሽ መጣውቂያ ነው አስፈልግም ግቢ ልኝ ነው ግቡ እናንተ በሷ መጣ አይደል አንተ አልሰማም ዛሬ ማታ ያው ወጣትነት አላለ አሽገራሚ ምን አለ ግን በሰራበት ይሄን እድሜ በምን ለስራ ያለጋሽ ስልክ አዳርጅ ላይ ስልክ እና ስልክ ምን ያደርጋል ሰብደይ ያገደሞ ከዚህ ይመጣል ማነሱ ዲያስፖራው አሽግሪ ነው አሽግሪ አሽግሪ አሽ እንዴ አሽ መጣ አሽ መጣ የታለሻ እንዴ አቤ አዩ ደውል ዛው ኢትዮጵያ አመጣ ሰው ላይ ለተካመው ኢትዮጵያንስ አዩ ደውል አስማ almost 11 hours shower ኮሰርኩኝ so I need to take a shower you know can you give me some you know some soap back back you know አንተ ወይ እንዴ ነው ቀላክ ጠቆር ከሳክ ደቀቅ ኑሮ አረ ኑሮ what the fuck is this የጅቦምብ ነው ሳሙና የሞራ ሳሙና so you guys are taking a shower with that shit በእንዴ ነው ምን ታጠቡበት ያደጋችሁበት so that's why your skin is like come on no, I need to come on. Hello ma, hello, your people are crazy ma. So watch your shirt denacho like zombie onu zamadoch nacho yalush. They are taking a shower with some scary ass shit. I mean, what? You want to find me mess nagano ma. So yalush semi la gorobet sanagari ma'am, lahullom lazamadazmadoch lagotoch tell the world ma. Tell the world Ethiopian are taking a shower with more some no my god oh my god ma la alamulo tanagari nate yesma be more some na shower usad kemetelay mut betelay no bakay ger achi edi bitim da mugum qarbwal bisabu salam talachu bisabu salam lalo bisabuch gimdne qarbwa mugum injera but no injera bla kemetelay mut betelay you guys are stupid oh my god after this dia spuro chabdu no mi med ana ashagri it's ash bro how many times I have to tell you what abeta ashagri ande miru brother mene shi no my mom used to call me ashagri I tell her to stop it but she won't you know what I did to her she I just gave one call to 911 and she got arrested tekaddidalle ya men kall no abba mafto maskaber kone yazno guess what men happen da daraga the next day ule qano adderechat tastakakelich na nate kall no nde asko she also called me ash now mafto maskaber no mafto maskaber what the f is that men ahiya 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 on the street aw men ahiya on the middle of street man nyagako like street like facility at chilala mcdonald's at chilala donkey on the street oh my god mom arabanat araba in so ye zikarlem mom sama ara sawak arabanat I don't care what people say man I just saw donkey on the street oh my god oh my god I'm about to throw up, man. Man? Let's talk, okay, no. Oh, my God. What the F is puppy doing? No, we show me, I'm going to get better now. Yeah, young fan, yeah. Normal, cool. Oh, my God. Yeah, young fan, yeah, we show. Yeah. Oh, my God. Mom, I'm going to get better. Mom. Arab, I'm going to get better. Mom. Arab. አለ ባይ የኔ ፍቅር እቺስ መልሰት ተው ምንድነው በተው በእናት እኔ በሷ ማልፈርድም እንዴት በኔ ነፍርደው ምን ማለት ነው ማለት ያለ እሷ መኖር አልችል እስትንፋሴ እኮ ነች ዛራ መልሰው ያለ እሷ መኖር አትችልም እሷስ ያለ ምግብ መኖር ትችላለች እንዴ አንተ የሶሶ ባዶዶ አልደፋ ነው እንዴ አንተ በየጓደኞቹ ቤት እዛ መቀለወጥ አይሰለች የቀለወጥ ተበላለ እሷ ምን ትብላ ባዶ ቤት ጥላት ይልቅ እንዴ ማበሳይር እኮ ነው ተው በእናትህ ተው እናትና አባቷ ቤት የቤት አባወራ ራስ የቤት ራስዎኝ እንደ ልቧ ላኖራት ብለህ ካመጣህ በኋላ አንተ በጠብሽ ልገድ ነው የሶሶ መራባለ በደንብ ነው የምፈርድብህ ተው በእናትህ በቃ ና አታልቅስ ስማ ይኸውልህ ባዶ ሆድ ለቅሶ ማላታይ ነው የሚሆነው ተው አንጎልህን ደግሞ አታውጣው እባክህ ነውስ እንደደብረው ማቲያቱ ምናም ተወረሽ እሺ አባ የኔ ወጪ ረሳው ሰው 300 ሺህ ብር ወጪ አደርጋለሁ ለ300 ብር ውስጥ ገብተህ ተቀበል ምን ላድርግ ታዲያ አባ ምን ማለት ነው መሰለህ እት ይሁን 300 ብር ነው አረጋለሁ 400 ብር ነው 400 ብር እሺ ይሁን እኔ 500 ብር አድርጌ እሰጣለሁ በእናትህ አይን እንዳላይ አንተ ምን ይቸገረህ ነው ሂድ በእናትህ ሂድ ቦርኮ ችግር አለ
እና የኔ ፍቅር ረጅም ጊዜ ከተገናኘን እኮ መቼ ነው የምንገናኘው? እንዴት እንደናፈቅሽኝ አልገባሽ። አንተ ማዘር እየፈለገች እኮ ነው እንግዲህ ያራ ነው ድዜድ ስልክ እያወራው ነው። እኔ ምን አገባኝ ታዲያ? እማ ዘበኛው እኮ አዛ ያድለ እኔ እሱ መልከን ስራ ነው የማይመለከተኝ። ለማንኛውም ሽንት ቤት ዳር ሊቆልል ከሆነ አይነ ምድር መተዋደፋበት ብላሽ ባቱ አያ ሄሎ እማ ምን ዋክሽ እኮ ተማተሻር ምን አገባኝ ስልክ አወራለሁ። ደግሞ ውጪ በር ላይ አውልቀ የገባው ጫማ ግማቱ ተከራይ ላይ ስለቅቅብኝ ነው ብላለች። እደውልልሻለሁ ተከራይ ላይ ስለቅቅብኝ ግማቱ እደውልልሻለሁ። አያ ነገር ነው እንዴ ማህየም መብዙዝ አይደለም እኮ እንዴት ደሃ ነህ ትለኛለች። አልፈልግህም እኮ ነው የሚባለው። ተረጋጋሽ አንተ መጀመሪያ እኮ ተረጋጋ። ከሰባት ዘር የመጣ ደህነት አለበት ትለኛለች እንዴ? አልፈልግህም አትለኝም እንዴ? እንደዛ ብትለኝ እኮ እንዴት ነው የምረጋጋው? አንተ ደግሞ ተረጋጋ ትለኛለህ። ምንድነው አንተ ጨስ ይንጋል እንጂ ምን ወጣን ሰፈር ምረብሽው? አንተ ምን የተፈጠረውን አልተማም እንዴ? ታይ ሰፈር ያለችው አለች። እሺ የእናንተ ጎረቤት የለችም እንዴ? ታሽፈው ጋር አዎ እሷን ጠየቅኳት ልጠይቃት ነው ምናምን ብዬሽ ነበር። ከዛ ምን ብትለኝ ደሃ ነህ አለች። የምትበላው የምትጠጣው የለም ችጋራም ነህ አሁን እስቲ አሁን እኔ እኮ እኔ አይደህ አሁን ካለችህ ነገር ላይ እስቲ አንድ ላይን አንድ መስመር ውሸት ንገረኝ እስቲ። ዋሽታለች? አይ ለነገሩ አልዋሽም። ይኸውልህ አይባልማ እንደዚህ ይባላል እንዴ? ነዛ ኩንዲት አይ እሱ አይባልም ግን አይባልም። ይኸውልህ ስማ እና አሁን እኔ እኮ እግዚአብሔር እኮ ሳይደግስ አይጣላም። እንዴት ነው አንተ ለምን እንዴት ነው ልጉም ይሆንኩ? ደሃ እኮ አፉ ሙሉ ነው ኪሱ ነው ባዶ። እኔ ሁለቱንም ነሳኝ እንግዲህ እኔ አንድ ነገር ልንገር፣ ለእሷ የምትኖርበትን ቤት ታውቋል። አዎ የአንድ ሰፈር ሰው ሆነ። አዎ ደርግ ለእናትና ለአባቷ በሰጠው ቀበሌ ቤት ውስጥ ከሰባት እህቶቿ ከአራት ወንድሞቿ ለ15 ነው ለ16 ከእናትና አባቷ ጭምር እንደምትኖር አታውቅም። አይ አሁን ይሄም ማለት ነበር ምን መጥቀስ ነበር? አይ እዚህ ጋር ነጥቅ ይሄን መናገር ነበር። አዎ አዎ እዚህ ጋር ነጥቅ አንተ አያረ እሱን ያ እንዴት ሁለቱን ይነሳል? ሁለቱን አሁን እኔ ስማ ልብስ አለኝ፣ መነጽር አለኝ፣ ብር አለኝ። እንዴ የለም የለም እንዴ ቦርኮ እኮ ነው ብር የለም የለም። ግን እኔ ቦርኮነቴን በአፌ ክሰዋል። አፌ ሙሉ ነው። እንደዛ አድርጋ አንተ ለፍልፍ አውራ ደረሳችሁ ተቃጠሉ እኮ ሰዎች። መኪና ዙር ቶሎ አለቁ እኮ በእናትህ ቦስ ድረሱላቸው እንጂ የኤክስ የሜሮን ቤት አይደል እንዴ? እንዴ ይሄ የሚነደው ነው እንዴ? እንዴ እንዴ አንተ ይመስላል አባት ሰፈር ነው ትርሶ? አዎ እዚህ ነው እኮ በእውነት እዚህ ነው። አዎ የነማን ቤት? የአቶ ግርማ ቤት እኮ ነው። የአቶ ግርማ ቤት ነው። ጋሽ ግርማ የሜሮን አባት? አዎ የሜሮን አባት። ውስጥ ናቸው እኮ ሁሉም። ኧረ እባካችሁ ድረሱላቸው። አረ ቤቱም ውስጥ ናቸው? ውስጥ ናቸው። አዎ ሜሮንም ውስጥ ናቸው። አይ እንዴት ይሻላል? ድረሱላቸው እንጂ ደራሽ መድኃኒዓለም ነው። ደራሽ መድኃኒዓለም ነው። ባይሆን እናንተ ምን ታደርጋላችሁ መሰላችሁ? እሳቱ እንዳይዛመት ከዚህና ከዚህ ወደ እናንተ ቤት እንዳይሄድ ጠብቁት እሳቱን። አዎ እንግዲህ አይሻልም? እነዛን የሚሻል እኔ የሚሮን ቤት መሆኑን አላወቅኩ። የመንደድ የመቃጠል ዘመን ከተረፉ ሰብሰባችሁ እንደ ህንዶቹ የሆነ የምታደርጉትን አድርጉ። የመንደድ ዘመን ተቃጠሉ። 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 እንትን ተደውሎልኝ ነበር። አዎ የመጣበትን ታውቃለህ? ፈተና ቀጠር እንግዲህ ቀጠር። እውነት ነው። ውጤት ልንነግራችሁ ነው። እንግዲህ ከተፈተናችሁት ከሀያዎቹ ያንተ በጣም ነው የሚያስገርመው። ቲዮሪውንም ፕራክቲካሉንም የሰራኸው አራት ዓመት ሙሉ ተምረህ ውጤቱን ደግሞ እንዲህ ስራ ላይ ስታውለው ደስ ይላል። ቲዮሪው ብቻ ነው የሚገርመው። የተበላሸ ትራንስፈርመር ገጥመህ እንዲሰራ አድርገሃል። ያው መማር ታዲያ ምኑ ላይ እዴ አሽቃባጭ ማናንተ ማናንተ ጭራሽ አዲሱን አይሰራም እያልን የተበላሸውን አሰርተህ ልታበራ ጭራሽ ደባ ሴራ ነው አንተ ያለፈው ልንገርህ ባይዘው ሰርፕራይዝ አለኝ ከሀያችሁ ሀያኛ ወጣው ልጅ ነው በጥሙ ደሞዝ ቀጥራ ነው ጋሽ እንዴት ይሆናል ትራንስፎርመር ፈልሶበት እጁን ያጣው ልጅ ተው እንጂ ጋሽ እኔ የሰራሁትን እጅ ምን ያደርጋል ፈተና ላይ ትራንስፈር ምን ፈረንዳበት እጁን አጣ። እጅ ምን ያደርጋል? እንዲያጠፋዋል እንዲያበሏል። ማብራት ደግሞ ብዙም አይመከርም። ካጠፋው ይበቃል። አንተ ወጣ።
እንዴ እንኳን በሰላም መጣችሁ። እንኳን በሰላም መጣችሁ። መሰላል መርገጫ አውርድ ጀመ። ምንድን ነው ቆመን ብቻ? አዎ አራት ሳምንት እኮ አይተናናቅም መብራት። አራት ሳምንት ሙሉ እንግዲህ ጋሼ ነገር ሌላው ከሌላው ሰው እርሶ ነቃ ያሉ ነው ሲሰፈር ነው ትንሽኛ ሰርተን እስክንጨርስ ደሙዛችንን ያቁታል። ደሙዛችንን ያቁታል። ዘንሽ ነገር ሰብሰብ አድርገው ለሻይ ለኪስ ምናምን ለኔ ብቻ አይደለም ለነሱም ነው። ቶሎ በሉ ጋሼ። ስሩ ስሩ። ጉቦ አይደለም ጋሼ። እንዴ ጉቦ ነው እንጂ እየጠየቀኛለሁ። ጉቦ ነው እኮ ጉቦ አይደለም ጋሽ። ይሄ ከዚህ በላይ ምን ጉቦ አለ? ጉቦ ነው እኮ የምጠይቀኝ አይደል እንዴ? ስራችሁ አይደል እንዴ ይሄ መስራት? እናንተ ስራችሁ እኮ ነው። ይቅርታ ጋሽ፣ አሸማቅቁኝ እንዴ። ስራችሁ እኮ ነው ይሄ እንዴ። መስመሩ ይሄ ነው አይደል? አዎ ይሄ እኮ ነው ፖሉ እኮ ይሄ ነው እኮ። ይሄ መስመር እንግዲህ ቀጥታ አዳማ ነው። አዳማ የይሰራ ደብዳቤ ሄደው አስመትተው ይመጡና ድጋሚ እኛ ጋር ያስገባሉ። እኛ እናጸድቀውና ድጋሚ ወደ አዳማ ይላካል። ፖሉ እዚህ አይደል እንዳለው? ፖሉ እዚህ ይሁን እንጂ መስመሩ አዳማ ነው ጋሽ። ከዛ ከአዳማ ነው ባለሙያ ይዘው ይመጡት ማለት ነው። ምን ማለት ነው? መሰላል ጫን መርገጃ ጫን አባት ሄሎ ጫን ጫን። ኧረ እባካችሁ እባካችሁ። አይ አይ ጋሽ፣ ለስንት ጊዜ ጠፋ ያሉኝ? አራት ሳምንት አይተናል። አራት ሳምንት እንግዲህ ከጠፋ ለሚቀጥለው አራት ወራት የጨለማና በጨለማ የመዳከል ጊዜ ነው የሚሆነው ጋሽ። ኧረ እባካችሁ ኧረ እባካችሁ እባካችሁ ተው። ኧረ ማብራት አይሎች ጨለማ ጨለማ እንዴ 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 ሰላም ነው ሰላም ነው እንዴት ነህ ሰላም ነው ሁሉ ሰላም ነው እንዴት ነህ ሁሉ ሰላም አለ እንዴት ነህ አለ አለ አይቻለቅም እዚህ የመጀመሪያ አዎ የመጀመሪያ ነው እዚህ እውነት እውነት አልበምን ሰምቼው ነበር እውነት በጣም ደስ ይላል በጣም ደስ ይላል አልበም አዎ አባብዬ አዎ የግራጩን ጣቢ ጠጣው አዎ በቃ ስኬት በስኬት ኧረ እባክህ አሁን ሁለተኛ አልበም ለቅ ነው እሱ ልጠጣ ነው እውነት በእውነት እኔ የመጀመሪያ ነው ምን ማድረግ ነው ያለብኝ ተዋናይ ነህ አይደል አዎ እኔ ተዋናይ ነኝ ተዋናይ ኮንክ እንግዲህ የግር ጣቢ አይደለም ለእናንተ ያ እናንተ አንተ የተረገዛችሁ ፍቅፋ ይብ ተብላ ነው ጥሩ አረባ በእውነት እንደዚህ ይላል ወይ ደግሞ ሸሆናቸው ምናምን ትለሳለች አረባ ከ እውነት አው ለተዋናይ እሺ ነው እሺ እሺ ላስልኝ እሺ የመጠጣ ዘመን እሺ አባቴ በል በል እሺ ያዙ ከበደ ልጅ ግን ምን እንደዛ ምሽለጠለጠው ተው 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 ወንድ አይደል እንዴ አረባ ከ ይኸውልህ ሴት ልጅ አላችሁ አይደል ከሱ ጋር ሁለት ሴት ልጅ አለኝ ይበሉ አረ ወይ ወንድ አልሆነ ወይ ሴት አልሆነ አስተዳደገ እነሱ ያሳደጉ በመንገድ ነው እኛ ያደግንበትን ታውቂያለሽስ እንዴ ዘሜን ያን ልንገርሽ ወንድ ኮንኩበትና ከነቀውበት አንዱ ልንገርሽ በረንዳችን ለቁጭ ብዬ የዛሬ 10 ዓመት ምናምን ነው 10 ዓመቴ ምናምን ላይ ማለት ነው የቲጂና የአበባን ዘፈን ታስተውሻለሽ ሚቀባበሉ አቺ ይሁኑሬ ነበር ምናምን እሱን በሴት ድምጽ ማለት ፋዘር ሞጣር ሰማኝ እስክጨርስ እስቲ ዝፈን ጨርሷል ቀና ብዬ ሳያለ እንዲህ ብድግ አንከብክቦ አስገባኝ። ቤት ማዘርም ነበረች የፊትኛ አሰሩኝ ልሻል ፋዘር በጉማሬ ያለንጋ ብዬ ዘቀሰል ማዘር ከስር ምድጃ ላይ በርበሬና ሚጥሚጣ እንትን እያለች የቆሰቆሰች በአፍንጫ የገባ ድምፅ የተገራ ጎረና ጎረና ወንዶንክ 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 የት ወይ ሚርሲ ሳልነግርሽ በፍቅር ወደኩ ነው ምልሽ። ኦ ማይ ጋድ ፕላንትና ዳዲ ወደ ዳግስ ሰፈር ውስጥ ሊይ ነበር ነዲያንና ብላ ምናምን ብሎኝ አጀሰው ላይክ የሆነ ቆሻሻ መጣዩ ካምፕ ይሄ ያለ ላይክ የቆሻሻ የሚጣልበት የትራሽ እንትኑ ምናምን እዛ ጋር የሆነ በጣም ልብሱ የተቀዳደደ ምናምን የሆነ በቃ ላይክ የሆነ ጭቃ ይዞ ላስቲክ የሚለቅም የሆነ ሰው እያላየው በቃ ፈርቻለሁ። መጀመሪያ ላይ ሳየው ምናምን ነገር ላይክ ጠራሁት ቤን ማውራት ጀመር ነው ምናምን አፉ ቢገማኝስ ሜርሲ ነው ነው ሜርሲ አም ሲሪየስ ላይክ እንዳልኩሽ መጀመሪያም እየወደድኩት ነበር የባሰ ላይክ ሞር ኢንተረስት እየሆንኩ መጣሁ ዴን ዴን ኖ ኖ ኖ አዳምጪኝ ከዛ በኋላ ቀና ብዬ በደንብ ላይክ ማየት ጀመርኩ ጺሙ በጣም ላይክ እንትን ብለዋል ምናምን አይቆረጠውም መሰለኝ ላይክ በቃ በቃ ሂ ሶ ኪዩት ላይክ ኤቭሪቲንግ አባውት ሂም ኢዝ ሴክሲ ነው ያው ቆሻሻ ነው እንዳልኩሽ ቀና ብዬ ጸጉሩን ምናምን አካባቢ ሳየው ላይክ ይሄ ምንድነው ነጫጭ ነጫጭ ጸጉሩ ላይ የሚወጣ ቀጫም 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 አለበት ኦ ማይ ጋድ ኦ ኖ ኖ አት ዳ ፖይንት በፍቅር ወደኩ አልቻልኩም ዳዲ ነገ ድጋሚ ውሰድኝ ምናምን ነዲያን እና ብላ በሚል ምክንያት ሄጃ ያለው የምሬ ነው የምልሽ አላውቅም አላውቅም ጋሼ እንዴት ነው? እንዴት ነው? ሰላም ነው? ሰላም ነው? አለን ይመስገን። ይኸው ዛሬ ያበደ ሰው ነው ዛሬ ይላችሁ መጣሁ። አንተ አንተ የሰው መሬት ለመሬት አንተ ሳቢ ባለፈው ያረገኝ ልንገር ልጄ። አንድ ቻይናዊ ይዞ መጣ። የሰው ሀገር ሰው ነው ጨዋ ነው ብሎ። ሌሊቱን ሙሉ ጣራው ሲንኮሻኮሽ ንኮሻኮሽ ነው ማለት ነው። ለካ ምን እያረገልን ነው? አይጦቹን እየበላ ይብላ። አይጦቹን የአይጦቹን መብላት አይደለም። ስንት አመት ካይት የጠበቀችኝ ምስኪኗን ምስኪኗን ኑሮ ትግስትዬ ድመቴን አልበላትም። ሳንዱች አላረጋትም። ድመቴ የድመት ነው እንደሚገርም የድመቴ ነው የሚገርም። አንተ ተመታ። ውሻዬ ባለ ሶስት እግር ሆነች። የሆነ ሰዓት ጠዋት ላይ ሰዓት ባለ ሶስት እግር ነች። ለካ አንደኛዋን ታፋ ቻይናው በልቶ ባጃጅ አረጋት ውሻዬ። አንተ ተመታ። ዝም በል ምንም ነገር ነው። ልጄ ምንድን ነው ስራ አንተ? እኔ ያው እንግዲህ ማታ ማታ አልመጣበትም ዲጄ ነኝ።
ዲጄ? አዎ ዲጄ ነኝ። እኩለ ሌሊት ነው የምትመጣው? ማታ ማታ ትመጣ? 9 ሰዓት 8 ሰዓት አይደለ? ዲጄ ነኝ። እንግዲህ 8 ሰዓት 9 ሰዓት ከሆነ የምትመጣው ቤት ምን ያደርግልሃል? እኔ ልጅ ማለት መንቋለል ነው። ሲነጋ እንደኛህን ድጋሚ ታመሻለ፣ ስራ ትገባለ። መንቋለል ጎዳና አረጋሽ ወረ ነረና አረጋሽ አሁን እኮ ነው ተባለ እዛኛው ዞረት ገባል።